Abi. Ha? Ay şöyle. Hello. Ende naçu nebil ney? Anlamı ne betalat? Yani agil gül. Ha? Agil gül. Yemre no? Ha. Ne bileyim. Yevi de hap tbezebzala. Kevet ne meto? Ha. Ha, yani agir işaret süpermarket gibi bir şey mi gezola abi? Tap bargi. Yevi de sabar. Ya tuat kasister burta kabiye diyor içeri. Suare lokum ne gör. Zıgıcu. Zıgıcu. Ben de kurs mu? Dabosun de? Ya da bunun. Ha. Ha ha. Demoz otel. Barojizim bile kamini Min maratı demoz otel. Lola tane min kaflım. Ha? Ha? Yelde obbetim? Ne? Başka kalırsa değil mi? Üçüncü. Eşi barla in olayın. Yani ilk ayı jalla koşu. Okey. Okey. Esti kamera alayın iş. Katok. Yeterlemedi o katok işin. Emin engriyav. Eka ijallı her şey için no? Bari drasın olayın. Eka ijallı. Ara aydırrakım. Agalgal. E aydırrakım. Unut makrit. This is this is. Eh gifno. Gifno. Eka ijallı bari dras bileşe için. Oh this is bullshit. Min le toñi? Min le toñi? Min aynet soreş ne gifno? Ndi? Azi ko gentleman ne yalut? Sizin dayfernatarçtu ይቆይ. Anakron emetut mekrit. Betam aradoshnat. Qoyitaw yale mekrit ayholindinim yale bet mekniatu kihino. Mekrit hazam bollech. Ani onet lode lijolije malet. Betam zirzir. Mekrit yelije şu germa mindetu nu yifelgo. Ani akstachu nachu yine ማስተውቃሽ. አንድ ላይ ተያይዛችሁ ከእናንተ ጋር ንግባ? አይ ሳይሆን ይጠራሩና አንዱ አድርገው ገባስተን ይጠራሩና ተያይዞ ይገባሉ። ያው በር ላይ ለመጠበቅ ምን ነው መጠበቅ? አሁን ላይክ አንዳንዴ ከጓደኛህ ጋር መሄድ ሊያስደስት ይችላል። አዎ ምን እዛ ገብታችሁ ሀሜት ታማላችሁ? እዛ ቁጭ አለውን እዛ ቁጭ አለውን ታማዋለሽ እንት ቤት ገብ። የእውነት? አዎ ወንድሜው ሲል በቃ ቁጭ አልክ። ማማት አዎ ታማለ ነው ሚኒም ትሪን ቢሰ ቱ ሶሪ ወይኔ ነው ይሄ ሰው ይሄ ነው እና እኛም ቆመን ነው አሜሪን እንደ ሴት ጓደኛ ነው የምታይ አሳምኝ እኔ ነገርኳት አብዱ ነው የሚከፍለው እሷ ነች የከፈለችው ምንም የሚከፍለው ነገር የለም አግልግል እቺ እዛ የመጣችው ብታይ ይሁን እዚህ አንድ ጉርሻ ተው እኔ እኮ ላብዬ ነው ያመጣሁት ፍሪት እኛ አለች እኔ ምን እላት ሞዴል ነች ሞዴል ብቻ አይደለም ታለንትድ አክትረስ አንድ አክትረስ አንድ ሞዴሊንግ አንድ ዲዛይነር ሂውማን ዲዛይነር አንድ ቢዝነስ ውመን ፊሜል አንትረፕረነር አንትረፕረነር ዋው አብዱ ከአሜሪካ ልክ እንደመጣ የሚቆይበት ሆቴል አልነበረም እና እኛ ጓደኞቹ መዋጮ አድርገን እዚህ ነው አጉረን እያኖርን ያለ ነው በለው የአቤል አድርጋ ተገኝቷል እንዴት ነሽ አስቆምነሽ ብዙ ሸሚዛት አልብለ ነው አብዱ ማለት እሱ ነው ትላንትና ምን አይታቃል አብዱ ምናምን ትላት ማነው አብዱ ባላላቅም ራሱ ነው እኮ ቀደስነኛ ነው የሚያው ቅድም ደወለች ልጅ ነው መጀመሪያ ስልኳን አላቆም ነበር ከዛ ሄሎ ነቢ አድነቂ ነኝ አለች ሆነ እንዴት ደስ እንዳደረግ ሌላው ምን ነበር በጣም ነው መወድ የሚለው ትጫዋለ እንደ ቱቶራል የሚሰጠዋለ አደለ ሳያቸው ነበር ምንም በማውራው ነገር ሁለታችሁ ሌላ ለምን እኮ እንዴት ነው በጣም እኔ እንዲያውም ቪዲዮ ሰሪዎች ይረዳሉ ብዬ ነበር የሌላ ነው ቪዲዮ ሰሪ አይ እኔ ብዙ ጊዜ ሆነኛ
ኖ ኖ ይሄ የቪዲዮ ስራ እንደ ስራ አደማ ይችግርሙኝ እኮ አይደለም ሌላ ስራ ከዚህ ተጨማሪ ስራ እንዳላችሁ ልጣራችሁ ወይ ምን ያሰራልሽ እዚህ ግን መኪናው እንዳታቆም እየሄደ ሁሉም በግል የራሱ ስራ ነው ግን ሞሮፍ ቪዲዮም ማኒ ሚክስ ለምናደርግበት እሱም እንደ ስራ ነው ይሻው ኔክስት አትፈሪም እንዴ ውሻ እባብ ውሻ አይጥ አልፈራም ሁሉም አታላይነ በጣም ማለለ ልቤ ማለለ ሳተ ከቆመበት ከባለለ ሳተ ከቆመበት ከባለለ ባንዲ ሆዳ ውስጥ ነው ታደርሶ ታቃል አታኝኩም እናትሉ ሰደ በስማንታ አቶይቶይቶይቶይ ጥርስሽ ይሰብራል ከስ በቀስ አረ ተይ እኔ ከፍትልሽ ነበርኩ አንድ ላይ አጋጭች መጥፎ ነው ይሰብራል ግን ተሰብሯል ትንሽ የእውነት የምር ትንሽ ጫፉን የበፊቱ ነው ምንም እንደተደነገጠ ናት ማለት ነው ደስ የሚለው እጇን አንድ ያታስነካኝ ሳቁ እናፈቀን ያሉት ይህን ሳቅ ነው አንተ ጋር ወጣ ያለው ፈሬው ነው ፈረደው መሰለኝ ልጅ ደጉላችን ዝቅ ምን እንደሚሰራ መጀመሪያው ለምን ቆልፈው ወጣ መግባት ይቻላል ይሄ ነገር አራት ገባ ትወድቃለ እኮ ወደ መሬት ወይ ነው ያው ለቆልፈን እንዴት ነው የሚጮቱበት የወረወሩ ምናም ሲፈርት ዳኛል ይሄ ነው በለው መግሬት ሄደች ስንት ነጨሳጣ ሰርሙ ላይ ብቻ ላይ ምን ሰራለች ላይ ኳት ሄዱ ተብሏል እኮ አቡ ላይ ምን ታረክ ብቻዋን በዚህ ጫለማ ላይ ወጣች አህ ልክ ነህ ምን ችግር አለ ይኸውልህ ሶስት ጉንዳኖች ነበሩ እንደ ተደርድሮ እየሄዱ ነው ከዛ ሶስተኛ ላይ ያለችው ጉንዳን ወደ ሁለተኛ መጣችና አንደኛ ነኝ አለች ምን ሆና ነው
አይደለም ካስ ስለላለ አይደለም እንደ ነው አንደኛ ነው ስሙ ነው እንደ ነው እንደ ተደረደረ ይሄድ ነው ሶስተኛ የነበረች ወደ ሁለተኛ መጣችና እኔ እኮ አንደኛ ነኝ አለች ደም ደም አይደለም ቆይ ነጭ ነው ለምንድነው ውሸታም ነች ውሸታም ነች ውሸታም ነች ቤት ገብታ ትስቃለች እኮ እኔ እኔ ወለ ጥያቄ አይ ሃኒ ተመችቶታል 10 አሶጫለ ተመችቶሻል ፍሪጅ ውስጥ ማን አምስትም ቁራን ነበር ሶስቱ ሶስት ስንት ይቀርኝ አምስትም ቁራን ነበር ሁለት ሶስት ስንት ይቀርኝ አምስትም ቁራን ማን ያለው እንደዛ ሁለት ነው ይቀርው ሁለት ነው ይቀርኝ ሲመጭ ነው ማለት እሺ እናቴ ከ20 ዶሮ ማለት ነው 12 ዶሮ ወሰደች መርጣ ማለት መርጣ 12 ዶሮ ወሰደች ስንት ዶሮ ቀሩ ሰው ይወደ ስምንት ሃያ ለምን ወሰደች ወይስ ወሰደች ወደ ቤት ወጥቶ ወስዷል ገዝቷል ዶሮ ቀረ ሰው ይወጋ ስንት ቀራ አይታወቅም ሰው ያ ዶሮ ቻኒ ነው ሻጭ ቆይ ያ ነው ነው ሻጭ ቆይ ያ ነው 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 አስራሁለት ሁለት ዶሮ ስለዚህ 18 ይቀራል እዛ አንተ 12 ሁለቱን 10 ማለት ነው ግን ዶሮ እሺ ዶሮቹ መስራት አታቆም ነበር መታወቂያ ሰጥተው አይ እኔ አላገኘሁ ነገር አላመመኝ እሺ ልንገራችሁ ዶሮ ስለዚህ ማለት ነው አሁን ከዶሮ እንቁላል ይገኛል ከሰጎን ምን ይገኛል እንቁላል ከሰጎን ሰ ቀጥሩማን ሱ ደሞ ከተስተሻለ ምን ያጭ አ ቀርሞ የመጣ መጀመሪያ እንቁላል ነው ወይስ ዶሮ ነው የሚባል አ እንቁላል ነው መጀመሪያ እንኳን ደስ ያለ የእንቁላል ነጋዴ ነን እሺ ምንድነው ምክንያቱም መጀመሪያ የወፍ ዝርያ ነው ከዛ ነው የወፍ ዝርያ እየተቀየረ እየተቀየረ ከጊዜ ወደ ጊዜ ወደ ዶሮ ነው መጀመሪያ እንቁላል ነው ነና ፈዝካለ ነው